ሰላም ውድ የዩቲዩብ ተከታታዮች እንደምናችሁልኝ ሰላም ነው። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአይነቱ ለየት ያለ ነገር ነው ይዤላችሁ የመጣሁት። አዲስ ማንም ሰው የማያውቀው ዩቲዩብ ላይ ማንም ሰው የማያውቀውን አንድ ፊውቸር ነው ማሳያችሁ። አብራችሁኝ ሁኑ። ከእናንተ የሚጠበቀው ላይክ ሰብስክራይብ ማድረግ ብቻ ነው። እስኪ ዝም ብላችሁ 100 200 ላይክ ዝም ብላችሁ እንዲገባ አድርጉት። አሁን በመቀጠል ቀጥታ ምንም አፕሊኬሽን ምናምን አያስፈልገንም፣ ቀጥታ የዩቲዩባችን አፕሊኬሽን ላይ ነው የምንገባው። የዩቲዩብ የራሱ ወይም ዌብሳይትም ከፈለጋችሁ በአፓችሁም ከፈለጋችሁ ያው ሁሉም ስልክ ላይ የዩቲዩብ አፕሊኬሽን አለ። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር የሆነ ቪዲዮ አለ፣ አንዱን ቪዲዮ እንከፍታለን። እንግዲህ ብዙ ጊዜ በጣም ጥቃቅን ነገሮችን አናስተውላቸውም፣ ግን በጣም ጥቅም አላቸው። እንደምታዩት እዚህ ጋር እንግዲህ አንድ ሙዚቃ ከፍቻለሁኝ። እንግዲህ ድምፁን እየሰማችሁ ነው። ሙዚቃው ኮፒራይት አይደለም፣ ምንም እናንተም አውርዳችሁ መጠቀም ምናምን ትችላላችሁ። እሱ እንትን ያለንም ምንድን ነው አሁን እንደዚህ ሙዚቃ እያጫወተ ነው ያለው። እንደምታዩት ፖዝ ላድርገው፣ ሙዚቃውን እያጫወተ እንግዲህ ትሰሙታላችሁ። አሁን እንግዲህ ስሙት። አሁን እንግዲህ ሙዚቃው እያጫወተ ከታች እዚህ ጋር በሜኑ ባር ብንወጣ ሙዚቃው ላይሰማ ይችላል። ትንሽ ቆይ ኔትወርክ እንትን ይላል፣ ላይሰማን ይችላል። እና ያንን እንዴት ሶልቭ ልናደርግ እንችላለን? እንዴት እንደሆነ አሳያችኋለሁ። አሁን በዚህ በሜኑ ብንወጣ ሙዚቃውን ስሙት። ሚውት ሆነ ማለት ነው። እንደምታዩት ሙዚቃው ሚውት ሆነ። ደግመን እንደገና እንገባለን እዛው የዩቲዩብ እንትናችን ላይ። በጣም ጠቃሚ ነገር ስለሆነ ነው። እንደምታዩት እዚህ ጋር የዩቲዩባችን እንትን አለ፣ እዛ ላይ እንገባለን። እዚህ ጋር የተለያዩ እንትኖች አሉ እዚህ ጋር እንደምታዩት ማለት ነው። ከዛ ይህንን ምንድን ነው የምናደርገው? እስከ መጨረሻው እናስኬደዋለን፣ እስከ መጨረሻው። ከዛ በመቀጠል ባክ እንለውና እዚህ ጋር ወደ ታች ዝቅ ስንል ሾርትስ የሚል አለ። እሱን ሾርት አንዱን ቪዲዮ እናጫውታለን። እንግዲህ እንዲህ ዝም ብለን አንዱን እናጫውታለን። ከዛ በመቀጠል መጀመሪያ የከፈትነው ሚውዚክ እንከፍታለን። ከዛ እስከ መጨረሻ የመለስነው ከመጀመሪያ እናደርገውና እንከፍተዋለን ማለት ነው። ይሄ ምንድን ነው ጥቅሙ ካላችሁኝ፣ እንደዚህ ዩቲዩብ ላይ ሚውዚክ ስታዳምጡ አንዳንዴ በሜኑ ትወጣላችሁ፣ ያኔ ሙዚቃው አይሰማም። ከዚህ በኋላ ግን በሜኑ አሁን ብንወጣ ሙዚቃው ጀምሮ አሁን ልክፈተው። እንግዲህ እንደሚታይ ሙዚቃው ድምፁ እየተሰማ ነው። እንወጣለን። እንደምትሰሙት ሙዚቃው እየተጫወተ ነው፣ ባክግራውንድ እየተጫወተ ነው። ኔትወርኩ ነው ትንሽ ስታክስታክ እያደረገ ያለው። በጣም አዲስ ፊውቸር ነው፣ ማንም ሰው ማያውቀው ነው። እንደዚህ የፈለጋችሁትን ነገር መጠቀም ትችላላችሁ። እንደዚህ አፕሊኬሽናችሁን ወደዚህ ወደዛ የፈለጋችሁትን ፊውቸር ቪዲዮ ምናምን ማየት ትችላላችሁ። እንደዚህ ሙዚቃ እያዳመጣችሁ ራሳችሁን ዘና እያደረጋችሁ፣ ይሄ ማንም ሰው የማያውቀው አዲስ ፊውቸር ነው። እንደሚጠቅማችሁ ተስፋ አድርጋለሁ። ይመቻችሁ። ባይ